በቀራንዮ ላይ ታየ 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 በጎልጎታ ላይ ታየ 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 የዓለም መድኃኒቴ የጌታ ትንሳኤ የጌታ ወይ ለፋሲካ ደስ የሚለኝ በዓል ነው እስካሁን ከማከብራቸው ክርስቶስ ለሰው ለዓለም ሁሉ የሞተበት ቀን እና ደግሞ ትንሳኤው የተነሳበት ጊዜ ስለነበር ደስተኛ ነበርኩኝ ቤተሰብ ጋር ልድኩም እውነት ለመናገር ቤቴን ያሳለፍኩት አውቀ ከአንድ ጓድ ወንድሜ ከሱ ጋር ያሳለፍኩት የትም ቦታ ልድኩም አልተጫወኩም አብረን ነው ያሳለፍነው ስልክ ምናምን ተደዋውለን ከቤተሰብ ጋር ጫርሰና ዳቶስ እንደዛ ነው ያሳለፍኩት እንግዲህ ቤተሰብ ጋር ነው በጥሩ ሁኔታ አሳልፍ ያለው ቤተሰብ ተሰባስበን ምን ብለን ያው አንድ ላይ አክብረናል ማለት ነው እና ያው ከሌሎቹ ግዚያቶች አንጻር ሲታይ ትንሽ እድሉ ስለሰጣችሁኝ አመሰግናለሁ ያው ባሉ አሪፍ ነበር ያው አሁን ትንሳኤ ባልን አክብረን ወደ ዳግማ ትንሳኤ ባል እየመጣን ነው ያው ባሉ አሪፍ ነው ያው ትንሽ በነገሮች ላይ ክራውድ ትንሽ ነገር ነበር ያው ትንሽ ነገሮች ተወደዋል ዘንድሮ ለየት የሚያደርገው ባሉ የዋጋ ጭማሪ ነበር ብዙ ቦታ ይጄን ዞር ዞር ብዬ እንዳየሁት አሪፍ ነው ያሳለፍነውኛ ባሉ ጥሩ ነበር ፋሲካ ባል ደስ በሚል ሁኔታ ነው ያከበርነው ከቤተሰብ ጋር ከጓደኛ ጋር ከዘመድ ጋር ምክንያቱም እኔ እዚህ ነዋሪ አይደለሁም ምኖረው ዋሽንግተን ዲሲ ኤሪያ ስለሆነ ያው ቤተሰብ ጋር መጥቼ አገሬ ላይ በማሳለፌ በጣም ደስተኛ ነኝ ትንሳኤ በዓልን ያሳለፉት ባሪኩ ነው ያው ወደ ቤተሰብ ጋር ባልሄድም ከዚህ እህቶቼ ምናምን ስላሉ ከእቴ ጋር ነው አብሬ ያሳለፉት እና በጣም ባሪኩ ነው ያሳለፉት በቀራንዮ ላይ ታየ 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 በጎልጎታ ዳግማዊ ትንሳኤ ማለት እንግዲህ ክርስቶስ ለሰው ዓለም ሁሉ የሞተበትና የተነሳበት ጊዜ ነው ያን ዳግማዊ ትንሳኤ ደግሞ ያ በዓል ሳምንት ካለፈ በኋላ ያን ዳግማዊ ትንሳኤ የሚባለው እኔ እንደማውቀው ለሰው ልጆች ሞቶ የተነሳበት ጊዜ ነው ትንሳኤ በዓሉ ፋሲካ የሚባለው ያ ሳምንቱ ደግሞ ሰልፍ ያ ዳግማዊ ትንሳኤ ይባላል። ዳግማ ትንሳኤ ያው እንግዲህ የሚባለው ጌታችን ኢየሱስ ክርስቶስ ዳግም ለቶማስ የተገለጸበት ቶማስ በዛ ጊዜ አልነበረምና ለሱ የተገለጸበት ቀን ነውና ዳግማ ትንሳኤ ድጋሚ ትንሳኤ ማለት ሁለተኛ የተገለጸበት ስለሆነ እንደዛ ነው ዳግማ ትንሳኤ ማለት ነው። እና አሁን ዳግማ ትንሳኤም በጥሩ ሁኔታ ይከበራል ያው እንግዲህ ሁላችንም ለማክበር ዝግጅት እያደረግን ነው ማለት ነው። ዳግማ ትንሳኤ ያው ኢየሱስ ክርስቶስ ከሙታን ደግሞ የተነሳበት ትንሳኤ በዓል አከባበር ማለት ነው። ዳግማ ትንሳኤ ከትንሳኤ ቀን የምለየው ነገር አለ። ዳግም ትንሳኤ ነው፣ የኢየሱስ ክርስቶስ ትንሳኤ ነው በዳግም። ስለዚህ በጣም በጥሩ ሁኔታ እሱንም ለማክበር ዝግጅት ላይ ነን እና ደስ ይላል። አገር ላይ ሆነ በዓል ስታከብር በተለይ ዳያስፖራ ሆነ መተ ከቤተሰብ ጋር ስታከብር በጣም ደስ ይላል። እንግዲህ ያንን ነው ኤክስፒሪየንስ ያደረኩት ነው። ያው ዳግማዊ ትንሳኤ ማለት በጣም ለኔ ትልቅ ደስታ ነው፣ ከደስታም በላይ ደስታ ነው። ምክንያቱም ያው ጌታችን መድኃኒታችን ድል አድርጎ የተነሳበት በዓል ስለሆነ በጣም ደስ የሚል በዓል ነው። ቃላት ያጥረኛል የእሱን ደስታ ለመግለጽ ማለት ነው። በቀራንዮ ላይ ታየ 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 በጎልጎታ the next week ማለት ነው ራይት ቀኑ ሲሆን ያ ነው ዳግማዊ ትንሳኤ። አሁን የሚመጣው አሁን ዳግማዊ ትንሳኤ ያው ዛሬ አሙስ ነው፣ የሚቀጥለው እሁድ የትንሳኤ ሳምንት ማለት ዳግማዊ ትንሳኤ ማለት ነው። መቼ ነው ዳግማዊ ትንሳኤ? ያው ዛሬ ሳምንት ማለት እሁድ ማለት ነው። እሁድ አዎ የ ዋናው እንትን ፋሲካ በሳምንቱ ማለት ነው። ሰው የሰው ልጆች ሁሉ የሚያስፈልገው ዋና መሰረታዊ ነገር ነው ብዬ ነው የማስበው። ሰላም ከሌለ ሰው ልጅ መውጣት መግባቱ መንቀሳቀስም ፍሪ ስፒቹም ነጻ አሳሰቡም አይኖርም። ሰላም በጣም ወሳኝና ኢንሴንሻልና ቤዚክ ነገር የሆነ ነገር ነው ብዬ የማስበው። ከሰላም ይጀምራው ከውስጥ ነው መጀመሪያ። አንደኛው ደግሞ ያው በባሉ ምክንያት እንደምታየው ክርስቶስ የሞተው ለሰላም ነው፣ ሰው ልጅን ከእግዚአብሔር ጋር ለማስታረቅ ነው። ዋናው ፖይንት አምላክ የሞተበት እና ሰላም የሚጀምረው ከዛ ነው።
እንግዲህ ሰላም ማለት ይሄ ነው ብዬ ነው ማስበው። ሰላም ሲኖር ሁሉ ነገር አለ። ያው ሰርቶ ገብቶ መውጣት አለ፣ ሰርቶ መግባት አለና ሰላም ማለት በጣም ለሰው ልጆች መሰረታዊ ከሆኑት ነገሮች አንዱ ነውና ሰላም በጣም አስፈላጊ ነገር ነው ላለው። ሰላም ማለት ያው አንድ ሰው ስራዬ ብሎ ወጥቶ ሰርቶ የፈለገውን ነገሮች አሟልቶ በሰላም ወደ ቤቱ ከተመለሰ ያው ሰላም ማለት ያው ለኔ እንደዛ ነው የሚሰማኝ። ሰላም ሰላም ለሰው ልጅ አስፈላጊ ነገር። ሰላም ከሌለ ሁሉ ነገር የለም። ስለዚህ ሰላም መኖሩ ትልቅ አስፈላጊ ነገር ነው እና ሰላም ደግሞ ለሀገራችን እንግዲህ የሁላችንም ምኞት ነው። ሀገራችን ሰላም ሆና እኛም ሰርተን ቤተሰብም ልጆቻችን የምናሳድግበት የምንረዳበት እንዲሆን ሀገራችን ሰላም እንድትሆን ሁልጊዜ ምኞታችን እና ሰላም ይመጣል ብለን ተስፋ አለን። አሁን ለጊዜው ያለው ነገር የሚቆም ነገር ቢቀጥል ነገር አይደለም። በጣም ያሳዝኑ ነገሮች አሳልፈናል። የተሻለ የሆነ ሰላም እንደሚመጣ ሙሉ 100% ኦፓል ኢትዮጵያ ላይ ሰላም እንደሚመጣ ህዝቡም ሆነ አገሩም ሆነ በሰላም ወጥቶ በሰላም ሲገባ ያ ሰላምና ፍቅር ሰፈነ ማለት ነው። በቀራኒዮ ላይ ታየ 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 በጎልጎታ ፍቅርና ሰላም ኦልሞስት ደስም ባንድ ያን ሳንቲም ግልባጭ ናቸው። ሰላም ካለ ፍቅር ይኖራል። ፍቅር ካለ ነው መጀመሪያ ሰላም ይመጣው። እንግዲህ አንተ ማትፈልገው ነገር ሰውየውን ስትወደው ነው ለሰውየው ማታረገው። ስለዚህ ፍቅርም ሲመጣ ደግሞ ያው ከፈጣሪ ያው እግዚአብሔር ቃል እንደሚለው እግዚአብሔር ፍቅር ነው። የፍቅር መሰረት ደግሞ እግዚአብሔር ነው። እኛም ከሱ ሼር አድርገናል። ስለዚህ ፍቅር ማለት ያ ነው ብዬ ነው ማስበው። ላይክ ሚን እንትን ዲስክራይብ ማታረገው ነገር አይደለም። ላይክ ፐርሰን ነው ፈጣሪ እሱ ፍቅር ነው ብዬ ነው እንግዲህ። ፍቅር ማለት መዋደድ እርስ በርስ ያው ዘር ሳን ላይ ካለ መከፋፈል ሁሉንም የሰው ልጆች እርስ በርስ መፈቃቀር ማለት ነው። ማለት መልካም ሆኖ አንዱ ለአንዱ መልካም ማድረግ አንዱ ለአንዱ መኖር ማለት ነው። ለምሳሌ አንድ ሰው እኔ አሁን ያው ለቤተሰቦቼ መኖር ለሀገር መኖር እና እርስ በርሳችን በስምምነት ሁሉ ነገር ማድረግ ነው። እና ፍቅር ማለት ያ ወሳኝ ነገር ነው። ከሰላም ጋራ ይያያዛል፣ ግንኙነት አላችሁ። እና ያው ፍቅር ሲኖር መተሳሰብ አለ፣ መረዳዳት አለ። እና ይሄ ደግሞ ባህላችን ነው፣ የኢትዮጵያ ባህል በመረዳዳት በፍቅር አንድ ላይ የተሳሰረ ነገር ነው። ፍቅር ያው እንደየሁላችንም አገላለጻችን ሊለያይ ይችላል። ያው እኔ ፍቅርን የምገልጸው አንድ ለአንድ ሰው ያለኝ ጥሩ አመለካከት። ፍቅር እንግዲህ ከሰላም ጋር የተለያየ ነገር አይደለም። ፍቅር ከሁሉም ነገር በላይ ነው። ፍቅር ሁሉንም ነገር የሚያሸንፍ ነው እና ፍቅር ለሰው ልጆች አስፈላጊ ነገር ነው። ስለዚህ አገራችን ሰላም እና ፍቅር ይብዛልን። በቀራኒዮ ላይ ታየ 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 በጎልጎታ አሁን ያው እንግዲህ ሀገሩ እንደምታየው እንደሮ ብዙ እንትን አታይም። እንደዚህ አብሮ ተሰብስቦ መጫወት ብዙ ሀገራችን ላይ እንደዛውን ኮመን ነገሮች የምታዩ ነገር አይደለም። በተለያየ ነገሮች ልዩነቶች እየመጡ ስለሆነ ማለት ነው። እንግዲህ እግዚአብሔር ሰላሙን ያምጣልን። የማይበት አንግል አሁን እንደ ድሮ ኤክስፒሪንስ አታረጋውም። ፊሊንጉም የባል ስሜቱም እኔ እንደ ድሮ ላይክ ስሜቱ አለ ብዬ አላስብም። በራሱ ግን እርግጥ ነው ቢኖርና አብረን ሰላሙ ወደ እግዚአብሔር ሰላም ቢያመጣልን ቢፈጠር መተሳሰብም ቢመጣ ባሉም እንደ ድሮ ተሰብስበን ብንጫወት እንትን ብንል ደስ ይለኛል። አሁን እንደ ድሮ ክፍለ ሀገር ሄደ ባል ማክበር ምናምን እንደ ድሮ ላይክ ፍሪደምን ላታገኝ ትችላለህ። ያ አለ። ከዛ በተረፈ ግን ያው እንግዲህ አሁን ላይ ትንሽ ቀዝቅዟል፣ ፍቅር ቀዝቅዟል። ምክንያቱም ያው አሁን የምናያቸው በየቦታው ያለው የሰላም እጦት ትንሽ የመቀዝቀዝ ሁኔታ ይታያል። ነገር ግን አሁን ዳግማ ትንሳኤ በምንለው ዳግም ወደ ፍቅር መመለስ አለብን። ሁላችንም ኢትዮጵያውያን ወደ ቀድሞ መረዳዳት፣ እንግዳ ተቀባይነታችን፣ አንዱ ለአንዱ እርስ በርስ ያለን ግንኙነት፣ መረዳዳት ወደዛ ባህላችን መመለስ አለብን እና
አሁን ላይ ወደዛ መመለስ አለብን ዳግም ማለት ነው። ስለዚህ ይያዛል ዳግማ ትንሳኤ የምንለው በኢትዮጵያም ትንሳኤ ዳግም ወደ ፍቅር ወደ ሰላም ወደ መረዳዳት መመለስ አለብን ማለት ነው። አንድነት እና መተሳሰብ ማለት ያው በዚህ ሰዓት ያው ነገሮች ትንሽ ከረዱን በሆኑበት ሰዓት ትንሽ እንኳን አንድነት አለ ብዬ ለማውራት ከባድ ነው። ያው ቢሆንም ግን አንድነት እና መተሳሰብ ማለት ያው ከራስ ያልፎ ተርፎ ያው ለሌላ ሰው ማሰብ ከጀመርኩኝ ያው አንድነት እና መተሳሰብ ይኖራል ማለት ያው አንተ ለኔ ታስባለህ እና አንተ አስባለሁ ማለት ነው። ያው አንድነት እና መተሳሰብ እንደዛ ነው ማስበው። አዎ አለ በፊትም ኢትዮጵያዊነት እኮ አብረን ተሳስበን የምንኖርበት እንግዲህ በታሪካችንም ኢትዮጵያዊነት መተሳሰብ ነው መረዳዳት ነው። ስለዚህ አለ እንደው በአንዳንድ ነገሮች ባለመግባባት ቢኖርም ግን መግባባቱ እንደሚመጣ ተስፋ አረጋለሁ። ኢትዮጵያዊነት ማለት ያው ህዝብ ማለት ነው እንደሚያስተያየት ማለት ነው። ምክንያቱም ያው ኢትዮጵያና ህዝቦቹ አንድ ላይ ሪሌሽን አድርገው እንትን የሚሉት የሚገነባት ሀገር ነች። ስለዚህ ያው ኢትዮጵያንን የምገልጻት በህዝቧ ነው። እና በኢትዮጵያዊነት ይሄ ደግሞ በጣም ደስና ምኮራባት ሀገር ስለሆነች በጣም ደስ ይለኝ። በቀራንዮ ላይ ታየ በጎልጎታ እንኳን አደረሳችሁ ለሁሉም ለኢትዮጵያ ክርስትና ተከታዮች እንኳን አደረሳችሁላለሁ። እንግዲህ እግዚአብሔር ሰላምና ፍቅር በመድራችን ላይ ያምጣ። አመሰግናለሁ ለቤተሰቦቼም እንኳን ለዚህ ቀን አደረሳችሁ። በቅድሚያ ያው ለቤተሰቦቼ እንኳን አደረሳችሁ ላለው በመከተል ለኢትዮጵያ ህዝብ እንኳን አደረሳችሁ ማለት ፈልጋለሁ። ለምላው የክርስትና እምነት ተከታዮች እንኳን ለዳግማ ትንሳኤ እንዲሁም ለትንሳኤ በዓል በሰላም አደረሳችሁ ላለው አመሰግናለሁ። በቀራንዮ ላይ ታየ በጎልጎታ ላይ ታየ ያለ መዳኒት የጌታ ትንሳኤ የጌታ ትንሳኤ